ሰላም ሰላም ጤና ይስጥልን ዓለም የምትገኙ የተወደዳችሁ የተከበራችሁ የተተናተዩ ቤተሰቦች እንደምን አላችሁ በእያላችሁበት የአለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲበዛልኝ እየተመኘው ዛሬም ደግሞ እንደተለመደው ለእናንተ የሚጠቀም እጅግ በጣም ቆንጆና አዲስ ቪዲዮ ይዤላችሁ መጥቻለሁ ተወዱታላችሁ እሱም ደግሞ ለጸጉራችን እድገት ለጸጉራችን ብዛት የሚሆን ጸጉራችን እንዳይነቃቀልብንና በአጭር ጊዜ ትልቅ ለውጥ የምናይበትን መንገድ ንዥላችሁ እንደምትወዱት ተስፋ አረጋለሁ ገና ወደ ቻናሊስት መጥቶ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ የደወል ምልክቱን በማጥቆር በየጊዜው የሚለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ አድርጉ እንዲሁም ደግሞ ከዚ በፊት የተለቀቁ በጣም በርካታ ቪዲዮዎች አሉ ወደ ታች በመሄድ በጣም ብዙ ቪዲዮዎችን ታገኛላችሁ ብዙ ትጠቀሙበት ያላችሁ ተስፋ አረጋለሁኝ ወደ ዛሬው ቪዲዮ እንሄዳለን ከመግባታችንና ወደሚቀጥሉ ከሜዳችን በፊት ላይክ ማድረጋችሁን አትርሱ ላይክ አይጎዳ ላይክ ስታደርጉ ደግሞ ለሌሎች በቀላል መንገድ ይደርሳቸዋል ማለት ነው ስለዚህ ላይክ ማድረጋችሁን አትርሱ ፕሊስ እንታበረታችሁኝ እሺ ተመልካቾቼ ዛሬ እንሰራላችሁ ለጸጉራችን እድገትና ለጸጉራችን ብዛት ነው የምነግራችሁ እጅግ በጣም ቀላል መንገድ ነው ከቤታችን ውስጥ ባለው ነገር ነው የምንሰራው ዝንጅብል አዘጋጃለሁ መጀመሪያ ዝንጅብል ልጬ እከትፋ አለውኝ ማለት ነው ተመልካቾቼ ዝንጅብር ለጸጉር በጣም በጣም ከምነግራችሁ በላይ በዘይት መልክ ሊሆን ይችላል የዝንጅብል ክሪም መስራት ይቻላልኝ የዝንጅብል ውሃ ማዘጋጀት ይቻላል ይሄ በሶስቱ መንገድ ለጸጉራችን እድየት እጅግ በጣም ዋናና አስፈላጊ ነው ዝንጅብል በጣም በብዙ ጥናቶች እንደተረጋገጡት ለጸጉራችን በጣም በጣም አሪፍ ለውጥ ነው የሚያሳይ አሪፍ ጥቅምም አለው እኔ ሞክር ያለው ለምሳሌ ዘይቱንም ተጠቅሚ የዝንጅብሉን ያለው በጣም አሪፍ ነው ከምነግራችሁ በላይ በተለይ የዝንጅብሉን ዘይት አቋርጫ አላቅም በሳምንት አንዴ ነው የሚቀበው እሺ ተመልካቾች አሁን እንደዚህ ዝንጅብሉን በድቅቅ ቃርጌ እከትፋለሁኝ ማለት ነው ወደ የሚቀጥለውን ይሄዳለን ልክ እንደዚህ ድቅቅድቅቅ አርጌ ቃርጌ ማለት ነው በጣም ይቀርታ ያው ካሜራው እየዘረብኝ ስለሆነ ነው እንደዚህ ድቅቅ አርጌ ከተፈዋለኝ ማለት ነው ተመልካቾቼ ወደ እዛ ድረስ ወደ ታች ማለት ነው በጣም ብዙ ቪዲዮዎች አሉ ለውፍረት መቀነሻ ውፍረት መጨመሪያ እንዲሁም ደግሞ ለፀጉራችን ክሬሞች ሊሆን ይችላል ለፊታችን አሁን ሙቀት እየመጣ ስለሆነ ከዚህ በኋላ ስለ ቡግር ምናምን እንሰራለን ምክንያቱም ቅዝቃዜ በሚመጣ ሰዓት ብዙ ጊዜ ቡግር አይኖርም ስለዚህ ቅዝቃዜው ከመጣ ጀምሮ እስካሁን ድረስ አልሰረውላችሁም አዳዲስ ቪዲዮዎች የሚሰሩ ይኖራሉ አብራችሁኝ ያው እንትቆዩ ጋብዛለኝ ማለት ነው ሁላችሁም በቀጣይ ቪዲዮ ስለቅምን ስል እንድትኖሩ ተመልካቾቼ ዝንጅብሉን የቆራረጥኩትን ዝንጅብል አዘጋጃለሁ መፍጫ ማሽን አለ ወደ መፍጫ ማሽኑ እጨምራለውኝ እንዲሁም ደግሞ አንድ ኮብ ውሃ አዘጋጃለውኝ ማለት ነው ይሄንን አንድ ኮብ ውሃ አዘጋጃለውኝ ተመልካቾቼ በነገራችን ላይ እንደዚህ አርጋችሁ ከተፋችሁ በአንድ ኮፓ ዘፍዝፋችሁ ማኖር የሚቻላልኝ እስከ 24 ሰዓት ድረስ ዘፍዝፋችሁ ታኖሩት በጣም አሪፍ ውጤት ይኖረዋል ማለት ነው ግን እንደዛ ካልሆነ ምንም ችግር የለውም እሺ አሁን ደግሞ ግማሽ ሎሚ እጨምራለሁ ማለት ነው ውሃውን ብቻ ነው የማፈርጠው ማለት ነው ብቻ በነገራችን ላይ ሎሚው የምናፈርጠው እንደዚህ ውሃው ማለት ነው የጸጉራችን ቆዳ ንጹህ ያደርግልናል ለምሳሌ ፎርፎር ካለ እንዲሁም ደግሞ ጸጉራችን ቆዳችን የሚያሳክከን ከሆነ በጣም ነው ጽድት የሚያደርግልን ስለዚህ የሎሚ ውሃ በጣም ቆንጆ ነው ማለት ነው ፍሬውን እናስደቅቅና ከወንጁሱን ብቻ ነው የምንፈልገው የሎሚውን ጁሱን ማለት ነው ተመልካቾች አሁን አጠለዋለኝ ማለት ነው የሎሚው ፍሬ እንዳይገባብኝ ማለት ነው ትንሽ ነው ከሁለት ማንኪያ አይበልጥን በነገራችን ላይ ግማሽ ሎሚ ስለሆነ ነው እንደ ሎሚው ይለያያለኝ አንዳንዱ ውሃ አለው አንዳንዱ ውሃ የለው በኋላ ላይ ነው የምንጨምረው አሁን ይሄንን አኑረዋለኝ ማለት ነው ተመልካቾች ይሄንን መፍጨት ይኖርብኛልኝ። እኔ 24 ሰዓት ስላላስቀመጥኩት ትንሽ ሞቀለ ውሃ ነው ጨመርኩበት እናንተም በፍጥነት መጨረስ ከፈለጋችሁ ያው ሞቀለ ውሀ መጠቀም ትችላላችሁ ካለበለዚያ እንደነገርኳችሁ ጥቂት በሞቀ ውሃ አለበዛ አለበለዚያ 24 ሰዓት ማቆየት ይቻላልኝ ተመልካቾቼ ፈጥጭ ቸርሽ ተመልሻለሁ ለእናንተ እንደየረብሻችሁና ቪዲዮ እንደየረዝመባችሁ በማለት ነው አሁን እንደዚህ ያደረግን እናቀለዋለን ማለት ነው በደንብ አድርጋችሁ ከፈጫችሁኝ በኋላ በሻይ ማጥለያ ወይም ደግሞ ንጹህ ጨርቅ ካላችሁ የምታጠሉበት በዛ ማጥለል ይቻላልኝ ሽ ተመልካቾቼ እንዳያችሁትኝ አሁን ፈጭቼ ጨርሸዋለሁ ማለት ነው በነገራችን ላይ ይሄነ ነግራችሁ ማለፍ የማልፈልገው ለጸጉራችን ብቻ ሳይሆን ለውፍረት መቀነሻም ደግሞ በጣም ነው የሚጠቅም ነገር ግን እንደዚህ አድርገን መጠቀም አንችል ምክንያቱም ጨጓራችን ሊጎዳብናል ማለት ነው እሻ ሁሉም ይሁን ጨመርኩተኝ ማለት ነው ተመልካቾች አሁን ይሄን በመርጫ ወይም ደግሞ ጸጉሬ ልቀባበት በምችል ውቃ እገለብጠዋለውኝ ማለት ነው የወይራ ዘይት እጨምራለው ኦሊቭ ኦይሊ እንዲሁም ደግሞ የያዘጋጀውት ከቤት ውስጥ የሰራውት የዝንጅብል ዘይት አለኝ ማለት ነው እኔ እሱንን የዝንጅብል ዘይት በኋላ ላይ እጨምርበታለሁ ተመልካቾቼ እንዳያችሁትኝ አሁን ይሄንን ወደ ውስጥ ገለብጣለሁኝ በሃይላንዱ ነው የምቀባ እኔ የሃይላንዱን ክዳን ሁለት ሶስት ቦታ ላይ እበሳ ና በእሱ ነው የምቀባው ማለት ነው ጠባብ አድርጌ ነው በዛ እዚጋ ጋር ማለት ነው እበሳ ነው የምጠቀም ማለት ነው ተመልካቾቼ ልክ ልቀባ ስል አሁን የወይራ ዘይት እጨምራለሁኝ ልክ በምቀባ ሰዓት ደግሞ የዝንጅብል ዘይት እጠቀማለሁ ወይም ደግሞ እጨምርበታለሁ ማለት ነው ከዛ አዋሃጀ ነው እንትን ኬ የምትመለከቱትኝ በክዳኑ አንድ ማንኪያ የሚሆን ማለት ነው የወይራ ዘይት ጨምር ያለው ዘይቱም እንጊዜም ከሆበሌ መስፈፎ የማይቀር ነው ተመልካቾቹ ይሄን ይመስላል ይሄንን አሁን እንደዚህ እንዳለ አቆየዋለሁኝ ልክ መቀበይ ሳ ሲደርስ ነው እንትን የምለው ማለት ነው ተመልካቾች ያዘጋጀሁት ከእናንተ ጋር ቪዲዮ ይሄን ይመስላልኝ በጣም በቀላል መንገድ ነው የሚሰራው ከመነገራችሁ በላይ ጸጉራችን እንደይነቃቀል ጸጉራችን እንደይረግፍና ለጸጉራችን እድገት ለጸጉራችን ብዛት በጣም ነው የሚጠቅመን ውድ ተመልካቾች የተቀበሉ ላሳያችሁ ሞከረ የነበረ ግን አልተሳካልኝም የነበረ ምክንያቱም ቀድሜ ትሪትመንት ተቀባወኝና ማለት ነው ሰርቼ ካኖርኩት በኋላ ሊቀበል ከዛው ረስቴ ሌላ ትሪትመንት ተቀብቼ ስለነበር ነው በጣም ይቅርታ አድርጉልኝ እያልኩኝ ይህንን አቀባው በጣም ቀላል መንገድ ነው ክዳኗ ችንን ሁለት ቦታ ላይ ይበሳና ጸጉሬን ውስጥ ቆዳውንም እንዲሁም ደግሞ ጸጉሬንም እየተቀበው ማበጠር ነው የሚኖርብኝ ማለት ነው በጣም በቀላል መንገድ ነው የምትጠቀሙትኝ ማለት ነው ዘይት ደግሞ የወይራ ዘይት ከሌላችሁ ካስተር ኦይሊ እንዲሁም ደግሞ አልማንድ ወይሊ ወይም ደግሞ ከቤታችሁ ውስጥ ያላችሁን የምትጠቀሙትን ለጸጉራችሁ ተስማሚ የሆነ ዘይት መጠቀም ይቻላልኝ ተመልካቾች ይህንን ትሪትመንት በሳምንት ሁለት ጊዜ በተጠቀሙት እጅ በጣም አሪፍ ነው ያ ማለት ሌላ የምትቀቡት ትሪትመንት ከሌለ ማት ነው ካለ በወር አንድ ጊዜ ብቻ መጠቀም ይቻላል ካለ ግን የምትጠቀሙት ሌላ ከሌላችሁ በሳምንት ሁለቴ ካለ ያም ደግሞ በሳምንት አንድ እያረጋችሁ ቢያንስ ለሁለት ወርና እንደዛ ብትጠቀቡትኝ እጅግ በጣም ትልቅ ለውጥ ታዩበታላችሁ ከዛ በተጨማሪ ደግሞ ተመልካቾች ተቀብታችሁ ከጨረሳችሁ በኋላ በደም እስክራብ ታደርጉታላችሁ ጸጉራችሁን ስክራብ ካደረጋችሁ በኋላ ወይም ደግሞ ማሳጅ ካደረጋችሁ በኋላ ሸፈናችሁ ቢያንስ በላስቲክ ለሁለት ሰዓታት መቆየት ይኖርብናል